راسي لماستاوك أكل دكتور أمسالو أيلة بالالو بكريستوس داغم يتولدكو نا يكريستوس لجنين بغابيتشا بالبيتي ويزرو دجتنو كسلا تبالالج هولت لجوت شالون وند الناسي تلجوت شالون سوست يلج لجوت شالون أني أهون يه كريستوس كبر على ما كف بيت كريستيان رأيتك أبينا مريني نزيهم Christ Glory University President نين نزيه راسين هنا كل كاستوا وكون وده لجنة جيزينا إدغتي مقبات ياسفلغان بتلاي ولاجي تشاكين አምስት ልጆች ነው የወለዱት ከአምስቱ ሁለት ወንዶችና ሶስት ሴቶች ናቸው በተለያየ ደረጃ ወደ ትምህርት ቤት ገብተን ተምረናል ከዚህ ከትምህርት ቤት አንጻር እየተማርን ስራ እንሰራ ነበር በተለይ ቤተሰቦቻችን የንግድ ስራ ስለሚሰሩ የንግድ ስራውን በቤተሰብን በመርዳት أبرن نسرى نبر بتلاي يكفلك زي يتقعد النا يكسرات شفت سر نبر بتقعدو كفلك زي كهونة أرسن متن كسرات سر لين هون علن يكسرات كهونة تقعد سرتن وده تمرت بيتن هدالن بزي ملك باب زين يو جزاتين ك بيتسب سر مردات قاري تجناني سر نبر بوت أتنت جزي بتلاي بنيني بدرس كبت جزي የንግዱ ስራ ሰፋ ያለ ስለነበር ሌላ ጋ ከወጣቶች ጋር የመጫወት የመዞር ወይም ወደ ካፌዎች የመሄድ እድል አልነበረኝም ስለዚህ በዛ መልክ ነው የቆየ ነው በተለይ ቤተሰቦቻችን አጥባቂ በሆነ እምነት ውስጥ ያሉ ናቸው ሆኖም የንግድ ዓለም ውስጥ በመንገባበት ጊዜ በአብዛኛው ከእምነቱ ትኩረት ይልቅ ንግድና ሀብት ማፍራት ላይ ስለነበረ ቤተሰቦቻችን በዛ አመነት ውስጥ እንዲሆኑ ያደረጋቸውና ያሉበት ሁኔታ ብዙ አልያዛቸው ማለት ከማጥበቅ አንጻር አጥባቂ ቢሆኑም ግን ልጆቻቸውን በዛ መስመር ላይ የማስተማር ወይም ደግሞ የመቅረጽ ድል አልነበራቸውም ንግድ ላይ ስለተሰማራን በተለይ የነበርነው ሰሜን አከባቢ ስለሆነ ሰሜኑ ደግሞ ህብረተሰቡ በጣም የማጥበቅ ጉዳይ አለው ግን እንደነጋዴ ቤተሰብ ግን ያን የማጥበቅ ጉዳይ ብዙ አይታይም ነበር ሆኖም ተጽኖ የህብረተሰቡ ተጽኖ ስላለ በአብዛኛው እኛም ተማሪዎች ነን እዛ በነበረው ወደ ቤተክርስቲያን እንሄዳለን ጾም ጊዜ አለ አብረን ከልጆች ጋር እንጾማለን እንሄዳለን እንወጣለን በዓላትን በተመለከተ በዓላት ሲካሄዱ በዓላት ልብስ መልበሳችን ነው እኛን የሚያጓጓን የሚታረደው በግ ፍየል ዶሮ ነው የሚያጓጓን እና ልክ በዓሉ መጣ ሲባል ያ በዓል በእግዚአብሔር ዘንድ ምን አይነት በዓል እንደሆነ በተለይ እንግዲህ በብዛት እንደሚታወቀው የመጀመሪያው አመት መስከረም ላይ የሚካሄዱ በጣም በርካታ ፕሮግራሞች አሉ ከሱ አንጻር ልደትም ጥምቀትም ተንሳኤም ሲካሄድ እኛ ዛጋ በጣም በሰፊ የሚካሄደው የምግብ ዝግጅት ስለሆነ የምናፍቀው እሱን ነው ስለዚህ ያ ጠንካራ በሆነ መልክ ልጆቻቸውን በእምነት አለማሳደጋቸው በተለይ እኛን በህይወታችን ውስጥ ለማይሆን ነገር ወይም ለሚመጣ ነገር ሁሉ ተወሳጅ እንድንሆን አድርጎን ነበር እርግጥ ነው ህብረተሰቡ ያለው አመለካከት አጥባቂነት ነው አጥባቂነት ሲባል ግን ምንድነው የምታምነው ምን አይነት እምነት ነው የምታራምደው እስኪ ንገረን ቢባል ሁላችንም የምናገረው ነገር የለም ግን ቀናተኛነት ግን በጣም አለ ያ ሁኔታ ግን በትምርት ዓለም ውስጥ ለገባን ልጆች ብዙ ቦታ አልነበረው ስለዚህ በጣም ጥንቃቄ በእምነታችን በኩል ትኩረት ስላልተሰጠ የኛ እድገት በተለይ በተማሪ
نت زوريا بنبرة ودقت لاي لبوزو نقدر تقالت النبرة لكيدات يتقالت النبرة نبرة ما تعلهم كزاوج رقمو ككيداتهم باشاقر عمز أني نت نبرة كامس أنينتهم باشا قردقمو عالماوينت منهم چقران لبرا مالاماي هونو مكتل يعني أكل زيابر يكوطال ويم يازنا ليم يبالنگر يال نبرا بات جيزينو انا بزي ملكو بمك ويتاچين مكنيات لكفو منافستو چلتان قواجي متقالت النبرا እንግዲህ በልጅነት ጊዜ እንደ ትኩረት እንድናደርግና ዛሬ በማስተላልፈው ሐሳብ ላይ እግዚአብሔር እንዴት እንዳዳነኝ ማተኮር ፈልጋለሁ ምክንያቱም በዛ ውስጥ ለጥፋት የተጋለጥኩ ሆኜ በነበረበት ጊዜ እግዚአብሔር ግን ዛሬን ያየ እግዚአብሔር ዛሬ አሁን ከፊታችሁ ሆኜ በክርስቶስ ሆኜ የምናገረውን ሰው ያየ እግዚአብሔር ከሁለት አደጋዎች አስመልጦኛል በዛ በልጅነት ጊዜ የመጀመሪያው ነፍሰ በላ ግድያ መካከል አስመልጦኛል በተለይ እሱን ስናነሳ ሰይጣን ያሰማራት አይጥ ነበረች እና ምን ማለት ነው የሚለውን ጥያቄ ለመመለስ እሱን ሞክራለሁ ዘመኑና ወቅቱ የኢያፓ ዘመን ነበር በተለይ ኢያፓ የተገባደደ ባለበት ዘመን ነበር የነበረው ስለዚህ እኔ ቀደም ብዬ እንደነገርኳችሁ የቤተሰብ ስራ ላይ ስለማተኩር በያፓ ውስጥ ለመታቀፍ ተቸግረው ነበር እነዚህ ይሄን የሚሰሩ ሰዎች ተቸግረው ነበር በኋላ ግን አንድ ሲስተም ፈጠሩ ከትምርት ቤት ሶጣ ወይ ምርት ምርት ቤት ከመሄዴ 45 ደቂቃ በፊት ወጥቼ እንደሄድና አንድ ቦታ አንድ ሰው ብቻ እሱም እንደ ፕሮፌሽናል የሆነ የያፓ አስተማሪ ነው ብቻዬን ይዞኝ አንድ elementary school አለ ከሱ ጀርባ ዛፎች አሉ እዛ ስር ብቻን ያስተምረይ ነበርና ያው የማርክሲዝም እና ሌኒኒዝም ትምርት ስለነበር የመጀመሪያ ታርጌት እግዚአብሔር የለም ነው እግዚአብሔር የለም ሲሉ ወይም እግዚአብሔር እንደሌለ ማስረጃ ይሄ የፊውዳሊዝም አስተሳሰብ ነው ሐሳባዊነት ነውና እግዚአብሔር የለም እንዳለ ምንም ማረጋገጫ የለም የሚለውን ሲነግሩን እኔ ለመቀበል ችግር አልነበረብኝም ምክንያቱም ሲጀመርም እግዚአብሔር መኖሩን የሚያረጋግጥ እምነታችን ላይ ስፔሲፊክ አድርጎ ያስተማረን ሰው አልነበረም ስለዚህ በቀጥታ ያን ትምርት ይዘን ሄድን እኔ ብቻዬን እዛ ስለመማርና እንደገና ደግሞ በሴል ደረጃ ሌላ ሰው ማስተማር እንዳለብኝ ተነግሮኝ አንድ የትምርት ቤት ጓደኛዬ ከኛ ከከተማ ወጣ ባለች ገጠር ውስጥ የሚኖር እሱ በሴል ያስኩት ወጣ ብለን ከከተማው ነው ማስተምረው ስለዚህ እኔን የሚያቀኝ ያፓ መሆንን ያ ፕሮፌሽናል ሰውና የማስተምረው ሰው ብቻ ናቸው በኋላ እየተጣጣፈ መጣና ነፍስ ግድያ ጀመረ እና ብዙ ወጣቶች ከቤት በሌሊት እየተዘረፉ ይሄዳሉ ጠዋት ተገለው በር ላይ ይጣላሉ ከወላጆቻቸው በር ላይ ይጣላሉ ወላጅ ሲወጣ አስክሬን የልጅ አስክሬን ነው የሚያዩት እኛም ትምህርት ቤት በመንሄድበት ጊዜ በጠዋት ፈረቃ ሲሆን በጠዋት አንድ ሰዓት በፊት እንደርሳለን ትምህርት ቤቱ አካባቢ እዛ ሜዳ ላይ በሙሉ አስክሬን ነው የምናየው ያ አደገኛ የሆነ የነፍሰ በላ ጊዜ ስለነበረ ያፓ መሆን ደግሞ በጣም ስትሪክትሊ መታየት ያለበት አደጋ ያለበት ነገር ወስነ ነው የምንገባው ስለዚህ በዛ መልኩ ስንንቀሳቀስ አሁን ወደ ማብቂያው ወደ ያፓ ማብቂያ አካባቢ ማጋለጥ ዘመቻ የሚባል ነበር እና ሰዎች ራሳቸውን ያፓ መሆናቸውን ካጋለጡ ትምርት ይሰጣቸው ነው የንቃት ትምርት ከዛ በኋላ ነፃ ይወጣሉ ካላጋለጡና ከተያዙ ግን እንደሚረሸኑ ይታወቃል የማጋለጥ ዘመቻ ተደርጎ በነበረበት ጊዜ እኔን ማንንም ሰው ከፕሮፌሽናሉ ተደበቀውና ገጠር ካለው ልጅ በስተቀር የሚያቀኝ ስለሌለ ጓደኞቹ በሙሉ አጋልጦ ሲወጡ እኔ ጸጣልኩኝ አንደኛ ከስራችን ባህሪ አንጻር አምሳሉ እዛ ይገባል ብሎ የሚጠረጥረኝ ሰው አልነበረም ይሄ ካለፈ በኋላ ማጋለጡ ዘመቻ ሰይጣን የላካት አይጥ አንድ ነገር ሰራች አሁን ይህ የተዘጋጀ ማቴሪያል የመማሪያ ማቴሪያል ቤቴ ስለነበር ማጋለጥ ዘመቻ ከተካሄደ ምናልባት ፍተሻ ከተካሄደ እንዳገኙኝ ብዬ
يانن ماتيريال بمولو تقللكنا يا بيتاچن اسرار يدنگاي كاب نونا چافو لاي ود 50 سنتيم ليفل الو دنگايو كذا بوحالا طاراو دگمو يطاراو انچت گندولا انتنو لاي يارفال دنگايو لاي بطاراونا بدنگاي مكاكل كفتتال سو لياستاني يميچل كفت كفتالو كورنيسم سرال نبرو مالتنا ስለዚህ ያ ክፍተት ስለነበረ እኔ በዛ ክፍተት ከላይ ወጣውና በጠረጴዛ በመናም ወጥቼ እዛ ድረደርኩት ስለዚህ ቢመጡም አያገኙትም በየወስኜ እሱን ካደረኩ በኋላ በጣም የሚገርማችሁ ነገር ቢኖር ከኛ ቤት ቀጥሎ ያለው ክፍል የቀበሌ ጽፈት ቤት ነው የቀበሌ ጽፈት ቤት እንግዲህ درگ ካድሬዎች እዛ የሚቀመጡበት ነው እኔ አገር ጤና ነው ብዬ ያን ካስቀመጥኩ በኋላ አንድ ሳምንት በኋላ ጠዋት ላይ ሊቀመንበሩ ይጠራኛል ሊቀመንበሩ ያው ካለኝ ባህሪ የተነሳ ይወደኛል እና አምሳሉ ብሎ ጠራኝና እኔ ነው ምን አገር ሰላም ነው ብዬ ሄድኩኝ ጽፈት ቤት ስገባ የተደረደረ ጠረጴዛ የተደረደረ ጽሁፎች ያሳየኛል ይህንን ማቴሪያል ታየዋል አለኝ አዎ የማን ነው ሲለኝ የማን ነው አልኩና እንዲህ ቀረብ ብዬ ስመለከት ጽሁፉ የኔ ነው በቃ ድርቅ ካለሁበት ምክንያቱም አበቃልኝ በቃ ከዚህ በኋላ መረሸን የሚሆኑ ገብቶኛል እና በጣም ደነገጥኩ ከዛ በኋላ እስኪ ወደዚህ ተመልከት አለኝ ቀና ብዬ ሳይ ከላይ ከጣራው ከግድግዳው ወደዚህኛው ግድግዳ ወደዚህኛው ክፍል የሚመጣ ወረቀት ተንጠልጥሎ ይታያል እና ይወርዳል ለካ ከዛ በዛ በኩል ነው የሚወርደው በኋላ ተመለከታለህ እዚህ በዚህ በኩል አይጥ ያንተን ወረቀት እየሳበች አመታዚ ድርድረዋለች እየጎተተች አሁንም የምታይ ወረቀት ተንጠልጥሎ ያለ አይጥ እየጎተተችው ነው አለ አይጧ ማቴሪያልን ወስዳ ከድርግ ጽፈት ቤት ውስጥ አስቀምጣዋለች ከዛ በኋላ አይኝ ደጋግሞ አይኝና አሁን ይሄንን ሌላ ሰው አግኝቶት ቢሆን ኑሮ በቀጥታ ተረሸናል አለ አሁን ግን እኔ ይሄንን አላደርግም እግዚአብሔር እኔ እጅ ጽሎሃል ስለዚህ ይሄን ማቴሪያል በሙሉ ሰብስብና አቃጥል ሁለተኛ እዚህ ጋር ብትገኝ እኔ ነኝ ራሴ እጅን ይዤ ወስዳለሁ የተንቀጠቀጥኩ ሰብስቤ ወሰድኩኝ የበቆሎ ጓሮ ነበረን ሄድኩና ቆፈርኩና በላስቲክ ጠቅልዬ ቀበርኩት ቀብሬም አላመንኩም በሶስት ቀን አንድ ቀን እሄድና ምናልባት ሰው በዛ ጓሮ መካከለ ለተለያየ ሁኔታ ሲሄድ ካየው ቆፍሮ እንዳያወጣ ብዬ ቼክ አደርጋለሁ መኖሩን እንዲህ ያለ በዛው በሶስት ሰው ቀረ እግዚአብሔር ሰይጣን አይጥን ልኮ እኔን ሊያጠፋ ከነበረው ነገር አዳነኝ ዛሬን አይቶ ሁለተኛ አመለጥኩት ሞት ሊያሳብደኝ ከነበረው የተባበሩ መናፍስቶች ነው እግዚአብሔር ያዳነኝ አንድ ጊዜ በተሰባችን አከባቢ የበዓላት የማርያም የገብርኤል ማህበር አለና የማህበሩ ፕሮግራም በሚደርስበት ጊዜ ኑ ተብሎ የማህበር አባላትን ይጠራልና ሂድና ጥራ ተብዬ ከከተማ ወጣ ያሉ አባልጆቻችንም አብረው ማህበሩ ውስጥ ላሉ እነሱ ለመጥራት ሄድኩኝ እነሱን ለመጥራት ሲሄድ ግን ማቋርጠው ወንዝ አለ እና ወንዙን ለማቋረጥ ሲሄድ ቀኑ ቅዳሜ ነው 6 ሰዓት አካባቢ ነው የሄድኩት ኃይለኛ ፀሐይ አለ አንድ ሰው እዛ አካባቢ ዘውር አይልም ጸጥ ርጭ አለ ነው ያስፈራል ራሱ እና ወንዙ ትልቅ ዛፎች አሉበት ጥላ አለው ውሃው ላይ ስንገባ እንደ ጨለማም ዋው ጋር በተገናኘ ደግሞ አስፈሪ ነው እና ግን ምርጫ ስላልነበረኝ ብቻ እና ያለሁት ተሻግሬ ለመሄድ ውሃ ውስጥ ገባሁ ያው ባዶ እግራችን ነው ውሃ ውስጥ ገባሁ በኋላ ውሃ ጠምቶኝ ነበርና ጎንበስ ብዬ በጄ ውሃ ስጠጣ ድንገት ኮሽ የሚል ድምፅ ሰማሁ ምንም ሰው እንደሌለ አቃለሁ ያ ኮሽታ ድምፅ ሲሰማ እንዳለ በኃይለኛ ድንጋጤ ተዋጥኩ ደንግጬ ተፈናጥሬ ወጥቼ ወደዛ ቤተሰቦቼ
متعلاچو گا هيركوين درشي بزاون يتملسكوت يتنقدقدكو لك بس سگبا راسي زور بقا سماينا مدرو مزور جمر الگا لاي ودكو አሁን እናቴ አዩኝና አይኔ ለካ ፈጥጧል በቃ ፍጥጥጥ ይላል ሲታይ በቃ ይጎረጎላል አይኔ ምክንያቱም የዞረብኝ ስለነበረ በአይነ ህሊናዬ ውስጥ የማየው የሚስረከረክ ነገር በጣም የሚያስጠላ የሚስረከረክ ነገር አምረው ሲታየኛል አሁን የሆነና ገበያ ቀን ስለነበረ ቅዳሜ ቀን ሌሎችም ቤተሰቦች አባሎች ጨርሰው ስራቸውን ምሽት ላይ ቤት ሲገቡ እኔ ታመሜዛ ቁጭ ብዬ ሳሎን ገቡ ሳይ አይኔ ፈጣል ፍጥጥጥ ይላል እንዴ ይሄ ልጅ ምን ሆኖታል በቃ ሰይጣን ይዞታል ተባልኩ ከዛ በኋላ ምን ይደረግ ሲባል አሁን ያው መድኃኒት ፍለጋ ሲሞክሩ የስልምና እምነት ተከታይ የሆኑ ሸህ አሉ ጠንቋይ ናቸውና የሚታጠን ይሰጣሉ ሰይጣን ያስወጣሉ የሚባለው እነሱ ጋር አባቴ ይሄዱና ያዘው ሰይጣን ስለሆነ ለሰባት ቀን የሚታጠን ይሄንን ወስደው ታጥነዋል ከዛ በኋላ ክታብ አለ ክታብ የሚባል የሚታሰር እዚህ ጋር ይታሰርለታል ይሄንን ክታብ ግን ከጣለው ያብዳል በቃ ከዛ በኋላ ምንም ማድረግ አንችልም ብለው ላኩ አሁን ሰባት ቀን ታጠንኩ ያ ክታብ እዚህ ታሰረልኝ ቀለል አለኝ ያው ጨማመሩበትና ድብን አርጎ ያዘኝ ማለት ነው ጨዋታይን እና ስራዬን ቀጠልኩ እኛ አካባቢ ወንዝ ስላለ ከጓደኞቻችን ጋራ በሳምንት አንድ ቀን ወንዝ ሄደን እንዋኛለን እና የተወሰነ ጊዜ ሰዋኝ ያችን አውልቅና ኪሴ ውስጥ አድርጌ እንደገና ሰውጣ ከዋና በኋላ አስር ይመጣለው አንድ ቀን ግን ከዋና ስመለስ ቤስ ደርስ ማዞር ጀመረኝ ከዛ አልጋ ላይ ወደኩኝ ማዘር ሲያዩ በቃ ያህመም እንደሆነ አዩ ወዲያውኑ ምንድነው ያደረጉት ቸክ ያደረጉት እስኪ ክታብ ብለው ሲያዩ የለም በቃ አብድሃለሁ ምንም ከዚህ በኋላ አብድሃለሁ አሁን ምገርማችሁ ዛሬ አይኝ እግዚአብሔር ያልኩበት አንዱ ሐሳብ እንግዲህ እግዚአብሔር ለምን በየስክድ የነበረ ሰው በዛ ሰዓት ግን ምን አልኩኝ አላብድም እግዚአብሔር አለ አልኩኝ በቃ ይሄን እየተናገርኩት ልክ አላብድም እግዚአብሔር አለ ስል ኮምፕሊትሊ ያዞረኝ የነበረው ነገር ለቀቀኝ ዳንኩ ቀረው በቃ ከዛ ጊዜ ጀምሮ መጥቶ ያቀም እንደውም ይገርመው ጌታን ከተቀበልኩ በኋላ አንድ ጊዜ ለአጋንንት ለያዘው ስጸልይ ምን አለኝ ያኔ እንዳላስጨነቅን አሁን ታስጨንቀናል አለኝ ትዝ አለኝ የትኛው ጊዜ እንደነበረ እና ዛሬ ነው የእግዚአብሔር ከነዚህ ሁለት የእብደትና የነፍስ መጥፋት እግዚአብሔር አዳነኝ ከዛ በኋላ እንግዲህ ወደ ጌታችን ወደ ኢየሱስ ክርስቶስ የመጣውበት ጊዜ ነው በተለይ 12ኛ ክፍል ፈተና በደረሰ ጊዜ ባብዛኛው ቤታችንም እናጠናው ከሌላ ሰው ቤትም ሂጄ አድር ያላቅም ግን በጋራ ማጥናት ስላልብንና 12ኛ ክፍልም ደግሞ ጠንካራ ጥናት መጥናት ስለነበረበት ወደ ጓደኛዬ ቤት ሄጄ እንዳድር ተፈቀደልኝና ያ ጓደኛዬ የምለው የትምህርት ቤት ጓደኛ ፕሮቴስታንት አማኝ ነው እናንዳውም ትምህርት ቤት ስንሄድ መንገር ላይ እሱን ከሚወርፉ ሰዎች መካከል ዋነኛው እኔ ነኝ እና አሁን ያው እንግዲህ ልጅነትም ጊዜ ነው ማጥናትም ስላልለብን ልጅም ደግሞ ያን እየወረፍ ነው ምንም ጓደኝነቱን አይተው ማብሮን ነው ያለው ከዛ ለጥናት ሄድን ስንሄድ ቤት እንደገባው እሱ ራቱን በልቶ ለጥናት ወደ እኔ ለመምጣት እኔ ከሱ አልጋ ላይ ቁጭ ብዬ እሱ ወደ ራቱ ሲሄድ እዛ ከተቀመጥኩበት አልጋ ላይ ቁጭ እንዳልኩኝ ዝም ብዬ ለምን እንደሆነ አላውቅም እጄን ስድድ ሳደርግ ከአልጋው ስር አንድ መጽሐፍ አገኘውና ምንድነው ብዬ ብድግ አድርጌ ሳየው መጽሐፍ ቅዱስ ነው ከዛ እኔ መጽሐፍ ቅዱስን
يمانب تقدرته سو بالهونم إيه فلسفن نامي مثل نجار مثال أي نجار دسيلني على النا مثال مس أفن كفجة يعني مانبل جمركوي لاني نورمال نجارنو سيمات أدنقطة دي أمسالو مس أفن كده مانبل تود دالين دياري أو إيه مثال مس أف فلسفن نا مثال نجار سرال دسيلني على مانبل عالكوت كذا بحالا اسكي لونو مانبل بالين عندنا سويش نجارين جمري مسكر لين جمر كذا بحالا ندينا يمالو completely وده زاو نقدر جبابا كالتك أومكم يجزاهم كذي سلنا برا وده زاو جبابون كذا بحالا سالا قارد مس أفك دوسن أنا بنا بري عندي تنش مس أفك دوس مولو مس أفك دوس تنشي مس أفك دوس ستين السؤال بيتوست إلكتريك سلنا برا بكراز كوش بيجي سكسد سات أنا بالو نا ولا جوج يتنات كذي سلنا برا ما تالاي سكسد سكو بكراز እንዴ አንተ ልጅ አጠኛም ይሉኛል ግን ያው ጥናት እንደሆነ ስለሚያቁ አበቃሙ ለማለት ነው እኔ ግን መጽሐፍ ቅዱስን እንማነባው አንድ ቀን እያነበብኩ ያለ ኃይለኛ ውቀት ሰውነቴ ላይ ወረደና ኃይለኛ ላበት ነገር እና አሁን ሳየው የመንፈስ ቅዱስ መወረድ ነበር ወይ መንፈስ ቅዱስ ነበር እንደዛ አይጎበኘኝ ከዛ በኋላ ከዛ ወንድም ጋር قال مكفافل جمرن انا اني اكفلو الله اندوم برم سلام مانب كذا باكبابي كتماچن راق على بوتا يالو امانيوش نبرونا عند نفس اغينچ اللهونا متاچو نتغوبنيو تيلاچوان انزا دغمو عند نفس اديس نفس الله بلا فطنه يمطالو كذا بروجرام سيجمر قال اسو ينبلاچوال يلالسو ولا نسو مليان بلن هي اديسو بلاو يطبقالو اني بدن بنو سبكته جمركوت بالا سيقرس اندي انت هنن سو اديس نو ترنال اندي يقويه وانجيلاي يكونوالوت انا اغزابير فطرو نبر باغزابير نجر اندار يادرغن كذا بحالا لك بسدستنياو وراچين لاي لتنقت ود اديس ابابا متان በተለይ አላማው ምንድን ነበር አዋሳ ኮንፈረንስ ስለነበር የአዋሳ ኮንፈረንስ ለመካፈል ስንመጣ 73 ሐምሌ ላይ አካባቢ ስለነበረ 74 መግቢያ ላይ ኮንፈረንስ ይካሄድ ነበር ኦልሞስት እዛው አዋሳ የሚካሄድ የመንፈስ ቅዱስ ኮንፈረንስ ነበር በመካከል ግን እኔ አዲስ አበባ እንደደረስኩኝ አዋሳ ሂጅ ተመቃለው ብዬ ሃይቁ ጋር ያሰብን በነበረበት ጊዜ መንግስት ኮንፈረንሱን እንዳይካሄድ ከልክሏል የሚል ነገር ኢንፎርሜሽን ደረሰን ቤተክርስቲያኑ የዳንኩበት ቤተክርስቲያን የህይወት ብርሃን ቤተክርስቲያን ነውና እዛ አካባቢ ሰሜን አካባቢ በስፋት የህይወት ብርሃን ቤተክርስቲያን የመሰረቱ ወንጌላዊ አባተውላኒውስ ነው ያሳደጉን ስለዚህ በሳቸው ዞን የመጡት አዲስ አበባ ለጥምቀት አዋሳ ህይወት ብርሃን ነው የሚነድ የነበረው በመካከል ኮንፈረንሱ እንደተከለከለ ስንሰማ እኔ አዲስ አበባ ህይወት ብርሃን ቤተክርስቲያን ጥምቀት ተካሄደ አሁን ልክ በማግስቱ ጠዋት ግን ተፈቅዷል ተባለ ተነስተን ወደ አዋሳ ሄድን አሁን ከቦታይ ወይም ደግሞ ከሰሜን ስመጣ አንድ ይታሰብ የነበረው ነገር ምንድነው እዛ ከሄድን መንፈስ ቅዱስ ሙላት ስላለ መንፈስ ቅዱስ አንሞላ አንመለስም የሚል ነገር ውስጤ ነበርና ልክ እንደደረስኩኝ የመንፈስ ቅዱስ ሙላት ፕሮግራም ስለነበረ አዋሳ የመጀመሪያው ቀን የምሳ ሰዓት ላይ ከኛ ጋራ የሄዱ 8 ወንድሞችና አቶች ነበሩ ከ8ቱ መካከል አንድ እናት መንፈስ ቅዱስ ጠዋት ላይ ተሞልተው ወጡ እኔ በጣም ቀናሁኝ በዛ ምክንያት ከዛ የሚቀጥለው ከሰዓት በኋላ ጸሎት ሲጀመር ለመንፈስ ቅዱስ ሙላት የምትፈልጉ ሰዎች ከአካባቢያችሁ ያሉ ሰዎች እጅ ጨነውላችሁ ይጸለላችሁ ሲባል እኔ ያው እንግዲህ ሰሜንም ስለመጣው ይመስለኛል አይ እግዚአብሔር ሊሞላኝ ከፈለገ ለምን ሰው እጅ ጨነብኛል ራሱ አይሞላኝም ወይ ብዬ እንደጭንብኝ ሰውየው ወንበሩ ስሩ ገባሁኝ ስለዚህ አይደርስብኝም ከዛ ጸሎት ሲጀመር መንፈስ ቅዱስ አፈን ማቆላተፍ ጀመረ አሁን ማቆላተፍ ሲጀምር ልሳኑ እንዳይጠፋብኝ ብዬ ልክ ማታ ለራስ ሰው ሲወጣ እኔ
يانن يمنفس كدوسنا في مكولات فرن داسكوين كشرشو كوريدورو غا هيجة مسألة جمرك عندني عندنا سويتشم ألف ألف نبرو توصلنا ديك أبو هلا يت أفاتو بلسي فلك ما توصلين يزانة اللوت سلازم ديت أفان يانن مسألة مكولات في جمرك كذا كتلا كتما لسكم بحالا ياو يكتلا هيدا انقريح بزيح مكاكل كتما لسكم بحالا منفس كدوس مولات سيسألي ياي كجيتا يتملس عندون دم نبرة السوم ندعنا كنا قرر سيسألي منفس كدوس ندعنا ملاطو تملس اللت ورجيتا تملس انقري اندي كونه بوهالا بيتسا ووچين بتملك كتهت ووچين نا بيتسا ووچين ورجيتا اندي تندمتو تنش لنناغر بتلا اكزيابهير باندن يات اموتيوس عمست قطر سمنتلاي يالة تكس يمجمرا تكسينو مانم لبيتا سووچو يبماسب بينور حيمانوتن ككاد يكفا سونويلا ايه تكس يمجمرا تكسين ماكو تكسين اندي لبيتا سووچو يبماسب حيمانوتن ككاد يكفا سونو مالتنو سلازي بيتا سووچو مدان اللباتشو يميلو سنو سألوت لبيتا سمسألة جمركو انا يسألكو يسألكو يالا እኔ የራሴ ህይወት መለወጥ ካልሆነ በስተቀር በቀጥታ ስለ ክርስቶስ የነብይ አልመሰከሩላቸውም ግን ሶስቱ ሞቶቼ ጌታን አግኝተው አገኘዋቸው እንግዲህ ሳላስበው ያወራውም የዘመርኩም ሊሆን ይችላል ግን አሁን ሳስበው ስፔሲፊክ የሆነ ቁጭ ብዬ እንደዚህ እንደዚህ ብያል ነገርኳቸው ስለዚህ ታላቅ እህቴና ሁለቱ ታናሽ እህቶቼ ጌታን አገኙ ሁለቱ ወንድሞቼ ማለት አንድ ወንድም ነው የሚሆን ያለኝ ያ ወንድም ስለ ጌታ ደስ ይለዋል ግን ባለው ማህበራዊ ኮንታክት ምክንያት ጌታን በትክክል ለማያዝ አልቻለም ስለዚህ ቤተሰቦቼ ሶስቱ ወቶቼ በጌታ በጣም የበረቱ ሆኑ አንዷም ከዛ በኋላ 10 ልጆች ወልዳ ወደ ጌታ ሄዳለች ሌሎችም ሁለቱ አሁን በህይወት አሉ ያ ታላቅ ወንድሜ በህይወት የለም እግዚአብሔር እንግዲህ ቤተሰቦቼን በዛ መልክ አመጣ አባትና እናቴም ጌታን መሰክርላቸው አለን ከዛ በኋላ እንዲህ ከተጽኖ የተነሳ ኦኬ ብለው እንትን ባይሉም ፖዚቲቭሊ የኛን እምነት የማይቃወሙ ሆነው ነው የነበሩት ስለዚህ እግዚአብሔር እንግዲህ ዛሬ ነው ያየ እግዚአብሔር በዚህ መልክ ወደ ራሱ አመጣ ቤተሰቦቼንም ደግሞ እግዚአብሔር አዳነ እግዚአብሔርን እጅግ አድርጌ አመሰግናለሁ